በሰሜን ሸዋ ዞን በጦርነቱ ጉዳት ለደረሰባቸው ጤና ተቋማት 4 ሚሊዮን ብር ወጪ የተደረገባቸው የሕክምና ቁሳቁስ ድጋፍ አደረገ። ድጋፉ በተለይ በእናቶችና በሕፃናት ላይ የሚደርሱ የጤና ችግሮችን በመቅረፍ ትልቅ ሚና እንደሚኖረው ተጠቁሟል። ደጀኔ በቀለ ተጨማሪ አለው። አሸባሪዎቹ የትግራይ ወራሪ ኃይልና ሸኔ ሀገርን ለመበተን አቅደው በፈጸሙት ወረራ የንጹሐንን ህይወት ቀጥፈዋል፣ ሀብትና ንብረትም ዘርፈዋል። ዘርፎ መውሰድ ያልቻሉትን ደግሞ አቃጥለዋል፣ አለበለዚያም አውድመዋል። ዘረፋና የከፋ ውድመት ከተፈጸመባቸው የህዝብ ተቋማት መካከል የህክምና መገልገያ ተቋማት ተጠቃሽ ናቸው። በዚህም ምክንያት ወረራ በተፈጸመባቸው አካባቢዎች የጤና ተቋማት ተገቢውን አገልግሎት እየሰጡ እንዳልሆነ በተደጋጋሚ ተገልጿል። ፓስፋይንደር ኢንተርናሽናል ኢትዮጵያ ከዩኤስአይዲ ፕራይመሪ ሄልዝ ኬር ፕሮጀክት ባገኘው የገንዘብ ድጋፍ አማካኝነት የጤና ተቋማቱ የተሟላ አገልግሎት መስጠት የሚያስችላቸውን የቁሳቁስ ድጋፍ አድርጓል። የፓስፋይንደር ኢንተርናሽናል ኢትዮጵያ ዳይሬክተርና የዩኤስአይዲ ፕራይመሪ ሄልዝ ኬር ፕሮጀክት ኃላፊ ዶክተር መንግስቱ አስናቀ ጉዳት የደረሰባቸው የጤና ተቋማት ከፍተኛ የቁሳቁስ እጥረት እንዳለባቸው ተናግረዋል። ተቋማቱ ወደ ተሟላ አገልግሎት እንዲመለሱ ድጋፍ ማድረጋቸውን በመግለጽ በጦርነቱ ምክንያት በደረሰው ጉዳት የሕክምና መገልገያ እቃዎችን በመወሰዳቸው ምክንያት ብዙዎቹ የጤና ድርጅቶች አገልግሎትን ለመስጠት በተለይም የእናቶችና ሕፃናት ጤና አገልግሎትን ለመስጠት ከፍተኛ ችግር ላይ የሆኑበት ሁኔታ በመሆኑ በዛሬው ዕለት ወደ 4 ሚሊዮን ብር የሚያወጡ የተለያዩ የሕክምና መገልገያዎች፣ የማዋለድ አገልግሎት፣ ከወሊድ በኋላም ለማረፊያ የሚሆኑ አልጋዎች፣ የመብራት አገልግሎት ችግር ባለባቸው ቦታዎች ላይ አገልግሎት ላይ ሊውሉ የሚችሉ በላቦራቶሪ ደረጃ ለምርመራ ሊያገለግሉ የሚችሉ ማይክሮስኮፖች፣ በሽታን ለማወቅ ለሚረዱ የላቦራቶሪ መገልገያ እቃዎችም ያካተተ ነው። የሰሜን ሸዋ ዞን ጤና መምሪያ ኃላፊ ገሰት ጥላሁን የተደረገው ድጋፍ ለህክምናው ዘርፍ እጅግ አስፈላጊ መሆኑን ተናግረዋል። ፓስፋይንደር ኢንተርናሽናል ኢትዮጵያ ላደረገው ድጋፍ ምስጋና በማቅረብ በየተቋሞቻችን የሚያስፈልጉ የህክምና መሳሪያዎችን ነው በዛሬው ዕለት ድጋፍ ያደረገውና ለተቋሞቹ ትልቅ የችግር ፈቺ ይሆናል ብለን የምናስበው ቀድመን ባስገባንባቸው፣ በነገራችን ላይ ዛሬ እየተደረገ ያለውን ድጋፍ ቀድመን ባስገባንባቸው ተቋሞች አገልግሎት ጀምሯል። ብዙዎቹ በጦርነት የተጎዱ ተቋሞቻችን የጀመሩት አገልግሎት መሰረታዊ የሚባለውን ቤዚክ እና ኤሴንሻል የሚባለውን አገልግሎት ብቻ ነው። ሁሉንም አገልግሎታቸውን አልጀመሩ፣ በማቴሪያል እጥረት፣ በግብዓት እጦት ያልጀመሯቸዋሉ። ስለዚህ እነዚህን ለማስጀመር ትክክለኛ ምላሽ ሰጥቷል ብለን የምናስበውና ፓስፋይንደር ኢንተርናሽናል ኢትዮጵያ ከዩኤስአይዲ ጋር በመተባበር በአማራ ክልል ልዩ ልዩ ተግባራትን በጤናው ዘርፍ እያከናወነ ነው። በቀጣይም ተጨማሪ ድጋፍ ለማድረግ እቅድ እንዳለው ነው ዶክተር መንግስቱ ያስታወቁት። ወደ 10 የሚሆኑ ተንቀሳቃሽ የጤና የስነ ምግብና ሌሎችን ድጋፎች የሚያደርጉ ቡድኖችን ድጋፍ በማድረግ በተለያዩ ቦታዎች ላይ በተለይ ተፈናቃዮች ባሉበት ቦታ ላይ ድጋፍ የሚያደርጉበትን ሁኔታ እየሰራ ነው። እንግዲህ ይሄ ችግር በአንድ ቀን ወይም ደግሞ በአጭር ጊዜ ድጋፍ ብቻ የሚቃለል አይደለም። ወደፊት አቅማችን በሚችለው እና ማድረግ በምንችለው ሁሉ ድጋፍ ለማድረግ እንጥራለን።